በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሃሌሉያ። እግዚአብሔርን በመቅደሱ አመስግኑት፣ በኃይሉ ጠፈር አመስግኑት፣ በችሎቱ አመስግኑት፣ በታላቅነቱ ብዛትም አመስግኑት። መዝሙረ ዳዊት መዝሙር 150 ቁጥር 1 ምስጋና ለሱ ለንጉሱ እናገርባለን በመቅደሱ። ምስጋና ለሱ ለንጉሱ እናገርባለን በመቅደሱ። አንደበት የእርሱ የእጁ ሥራ በሰማይ በምድር የተፈራ ዘላለማዊ ነው መንግሥቱ ሚዘምሩለት መላእክቱ። ምስጋና ለሱ ለንጉሱ እናገርባለን በመቅደሱ። ምስጋና ለሱ ለንጉሱ እናገርባለን በመቅደሱ። ውዳሴ ክብር ይሁን ስራችን ለስሙ ይስገድ ጉልበታችን። ካፋችን ቅኔ ለስሙ ይዝነብ ቸርነት ፍቅሮ በእኛ ይነበብ። ምስጋና ለሱ ለንጉሱ እናገርባለን በመቅደሱ። ምስጋና ለሱ ለንጉሱ እናገርባለን በመቅደሱ። አያልቅም ፍቅሩ ስለኛ ያለው እስከ ጥግና እስከ መስቀለው። ብናወድሰው ብናመሰግን ክብሮ ለእኛ ነው የሚጠቅመን። ምስጋና ለሱ ለንጉሱ እናገርባለን በመቅደሱ። ምስጋና ለሱ ለንጉሱ እናገርባለን በመቅደሱ። ያለው እርሶ የሚያስፈራ ግርማው በሰማይ የሚያበራ በሰማይ ኃያል በምድር ምስጋና ይሁን ለእግዚአብሔር። ምስጋና ለሱ ለንጉሱ እናገርባለን በመቅደሱ። ምስጋና ለሱ ለንጉሱ እናገርባለን በመቅደሱ። አለቅነቱ በጫንቃው ላይ ነው፣ ማነው የእርሱን ስም ሚገዳደረው? ኃያል ነገሥታት ሰግደውለታል፣ እኛም በአቅማችን ክበር ብለናል። ምስጋና ለሱ ለንጉሱ እናገርባለን በመቅደሱ። ምስጋና ለሱ ለንጉሱ እናገርባለን በመቅደሱ። Thank you.